በፋምቦ ጥቃት ከተፈጸመ 10 ቀናት ቢያልፉም ዛሬም ሐላፊነት የወሰደ ወገን የለም። የኢትዮጵያ መንግስት ጉዳዩን አጣርቶ መረጃ አልሰጠም። ጠቅላይ ሚኒስትር አብይ አህመድ የሶማሌና የአፋር ክልሎች ርዕሰ መስተዳድሮችን አግኝቶ ቢያነጋግሩም ስለ ጥቃቱ መንስኤ የተባለ ነገር የለም። ከኢትዮጵያና ከጅቡቲ ድንበር አቅራቢያ በመትገኘው የአፋምቦ ወረዳ ቅዳሜ ጥቅምት 1 ቀን 2012 ዓ.ም በተፈጸመው ጥቃት የቆሰሉ ሰዎች በአፋር ክልል በሚገኙ 3 ሆስፒታሎች በሕክምና ላይ ናቸው። የክልሉ ጤና ቢሮ ምክትል ኃላፊ አቶ ያሲን ሀቢብ በጥቃቱ 16 ሰዎች መገደላቸውን ተናግረዋል። በጥቃቱ ከቆሰሉ መካከል አንዲት እንስት ወደ ሕክምና ማዕከል ከደረሱ በኋላ ሕይወታቸው አልፏል። የአፋር ክልል ጤና ቢሮ ምክትል ኃላፊ አቶ ያሲን ሀቢብ ለዶይቸ ቨለ እንደተናገሩት በኦብኖ ቀበሌ በተፈጸመው ጥቃት ከቆሰሉት መካከል 4 ሕፃናት፣ 5 ሴቶችና ማየት የተሳናቸው የእድሜ ባለጸጋ ጭምር ይገኙበታል። ቁስለቱ ያው ሲሪየስ የሆነ ቁስለት ነው። ያው የጥይት ስለሆነ ግማሹ የፈንጂ ፍንጣሪ ነው ያለው ሰውነታቸው ላይ። መንገዱ በጣም ረጅምም ስለነበረ ከዛ እስከ ሆስፒታሎች እስኪመጡ ድረስ ብዙ ደም ነው የፈሰሳቸው። ውድ የሆኑ ሽማግሌዎች አሉ እዚህ ውስጥ የቆሰሉ፣ ሁለት አይን የሌላቸው የ60 ዓመት እድሜ ባለጸጋ ከአራቱ ውጭ እና እንዲሁም ደግሞ ሆስፒታል ውስጥ ከሞተች ውጭ ያሉት ሕክምና እዚሁ 3 ሆስፒታል ላይ ተደርገው ሕክምና ላይ ነው የሚገኙት። ምክትል ኃላፊው እንደሚሉት በጥቃቱ ሕይወታቸው ያለፈውም ይሁን ቆስለው አሁን በሕክምና ላይ የሚገኙት የአፋምቦ ነዋሪዎች ጭንቅላታቸውን፣ ደረታቸውንና ከደረታቸው በታች በጥይት የተመቱ ናቸው። ከአፋር በኩል ለጦርነት ወይም ደግሞ ለውጊያ የተዘጋጀ ሰዎች አይነት አይደሉም። ቆስለው እኛ ጋር የመጡት በአይንም ስናያቸው ማለት ነው። በጣም ትልልቅ ሰዎች፣ ሽማግሌዎች አሉበት፣ ሴቶች አሉበት፣ ህጻናት አሉበት። እነዚህ ያው ውጊያ የሚዘጋጁ ሰዎች አይደሉም። ስለዚህ እኛ ጋር ክሊኒካሊ የሚታዩ ነገሮች ላይ ተነስተን አስተያየታችን ስንሰጥ ተጎጂዎቹ ከአፋር በኩል የሆኑ ችግሮች ወይም ደግሞ ኮንፍሊክት ለማድረስ የተዘጋጁ ሰዎች አይደሉም። የአፋምቦ ጥቃት በማን እንደተፈጸመ እስካሁን በገለልተኛ ወገን የቀረበ መረጃ የለም። ጥቃቱን ለማውገዝ ባለፈው ሳምንት አደባባይ የወጡ በተለያዩ የአፋር ክልሎች የሚኖሩ ዜጎች ግን ድርጊቱን የፈጸሙ ያሏቸውን 1-2 ብለው ዘርዝረው አውግዘዋል። ሰልፈኞቹ ለጥቃቱ ተጠያቂ የሚያደርጉት የኢሳ ጎሳን፣ የሶማሌ ክልላዊ መንግስትንና የጅቡቲ መንግስትን ነው። ባለፈው ሳምንት ሐሙስ በተካሄደው ሰልፍ የአፋር ህዝብ በነቂስ ወጥቶ ድምፁን አሰምቷል የሚሉት አቶ አልዛርቃዊ ሀቢብ የተባሉ የሰመራ ነዋሪ በጥቃቱ የሶማሌ ክልል ልዩ ኃይል አባላት፣ የሶማሌላንድና የአልሸባብ እጅ አለበት ሲሉ ይከሳሉ። የአፋር ህዝብ የተነሳበት የሶማሌላንድ እና የአልሸባብ እና የኢትዮጵያ ሶማሌ ክልል ልዩ ኃይል አንዳንድ አባላቶች በጋራ በጥምረት የአፋርን መሬት በግድ ለመውሰድ ብዙ ህጻናትና ሴቶችና ልጆች የተጨፈጨፉበት ሁኔታ ነበረ። እናንተም እንደምታስታውሱት የኢትዮጵያ መከላከያ ሚኒስቴር በግልጽ የአፋር በቪዲዮም በተለያዩ መረጃዎች ያረጋገጠውን መረጃ ውሸት ነው በማለት የዛ ሁሉ የህጻናትና ሴቶችና አዛውንት ደም በቃ ምንም እንትን እንደሌለው አድርገው በማቅረባቸው የአፋር ህዝብ የመከላከያውን መግለጫ በመቃወም ነው ዛሬ ሰልፍ የወጡት። በአፋምቦ ጥቃት የጅቡቲ መንግስት ጭምር በአፋር ነዋሪዎች በተባባሪነት ቢወነጀልም ይህንን ክስ ግን የኢትዮጵያ መከላከያ ሚኒስቴር አስተባብሏል። ጠቅላይ ሚኒስትር አብይ አህመድ ለ24 ሰዓታት ጉብኝት ወደ ጅቡቲ ተጉዘው ከአገሪቱ ፕሬዚዳንት እስማኤል ኦማር ጎሌህ ባደረጉት ውይይት ይህን የአፋር ነዋሪዎች ክስ የተመለከተ ጉዳይ አንስተው እንደው የታወቀ ነገር የለም። በመከላከያ ሚኒስቴር የምክትል ኤታማዦር ሹም ጽህፈት ቤት ኃላፊ ኮሎኔል ተስፋዬ አያሌው ግን የጅቡቲ ጦር የኢትዮጵያን ድንበር ተሻግሮ በአፋር በኩል ዜጎች ላይ ጉዳት አደረሰ የሚለው ወሬ ሐሰት ነው ሲሉ ባለፈው ሰኞ ለሀገር ውስጥ መገናኛ ብዙሃን ተናግረዋል። የሰመራ ከተማ ነዋሪዎች ግን የመከላከያ ሚኒስቴር ምላሽ አልተቀበሉም። በሰመራው ሰልፍ የተሳተፉት አቶ አማር ሀቢብ እንደሚሉት የአፋር ክልል ጸጥታ ዘርፍ ኃላፊ በጉዳዩ ላይ የሰጡትና ከኢትዮጵያ መከላከያ ሰራዊት ሀሳብ የሚቃረነው መግለጫ ለሰልፉ ሌላ ገፊ ምክንያት ነበር። የክልሉ ጸጥታ ቢሮ ኃላፊ የተለያዩ መረጃዎችን በሚዲያ ይፋ አድርገው ነበር። ያ ይፋ የተደረገውን መከላከያ መጀመሪያ አሰሳ አድርጌያለሁ፣ የውጭ ኃይል በምንም አይነት ሁኔታ የለም እዚያ አካባቢ ላይ አሰሳ አድርጌያለሁ እና የለም ብሎ ተሰጥቶ ነበር። የክልሉ መንግስት ደግሞ የዛ ምላሽ ማስተባበያ ሰጥቶ ነበር። ያ ምላሽ በታርጋ የተለያዩ ቁሳቁሶችን በአፋር ሚዲያ ይፋ አድርጎልናል። እኛ ደግሞ የክልላችንን ድምፅ በመደገፍ ነው የወጣ ነው። በብሔራዊው የቴሌቪዥን ጣቢያ በየቀኑ በአፋርኛ ቋንቋ በሚሰራጨው ክፍለ ጊዜ በተላለፈው ዘገባ
የክልሉ ጸጥታ ቢሮ ኃላፊ የጥቃት ፈጻሚዎቹን ማንነት ያረጋግጣል ያሏቸውን ሁለት አይነት ሰንደቅ ዓላማዎች የፊት መሸፈኛ ጭንብልና መታወቂያ ወረቀቶች አሳይተዋል። በመታወቂያ ወረቀቶቹ ላይ የሶማሌ ክልላዊ መንግስት የጸጥታ አስተዳደርና ፍትህ ቢሮ የልዩ ፖሊስ አባላት መታወቂያ ካርድ የሚል ጽሑፍ ይነበባል። የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ የኮሚኒኬሽን ጉዳዮች አማካሪ አቶ መሐመድ ኦላድ ግን ከወደ ሰመራ የሚሰማውን ወቀሳ በሙሉ ሐሰት ሲሉ አጣጥለዋል። እንደዚህ አይነት ወሬና ዘገባዎቹ ሐሰት ቢስ እንደሆነች አሉባልታዎች ከእንግዲህ ማረጋገጥ እንችላለን። ማታወቂያዎችን እዛው በማዞር ወይስ ፎቶ ተቀርጾ ወደ ማህበራዊ ድረ ገጾችን ማሰራጨት በጣም ቀላል ነው። ማንኛውም አይነት ጸጥታ አስፈጻሚ ኃይል ማታወቂያዎቹን ተገኝተው ፎቶ ተቀርጸው ማሰራጨት በጣም ቀላል ነው። ህዝቡን ለማትራመስ የታሰበ ነገር ነው። ሶማሌ ልዩ ኃይል እዛው ድንበር አካባቢ ጸጥታውን አስከብረው የሁለቱን ህዝቦች አብሮ የመኖርና ለዘመናት የቆየ የባህልና ማህበራዊ ትስስሩን ለማስቀጠል የምሰራው ኃይል ነው እንጂ ወደ ሌላ ክልል ድንበር ተሻግረው እንደዚህ አይነት የስረ ሰላም ድርጊቶችን የሚያደርግ ኃይል አይደለም። በአፋር የተፈጸመው ጥቃት በመገናኛ ብዙሀን የተዘገበበት መንገድ ከጥቃቱ በኋላ የቀረበው ውንጀላና በሶማሌ ክልል የአፋር ታጣቂዎች ይፈጽሙታል የተባለ ግድያ በጅግጅጋና በሌሎች የክልሉ ከተሞች ሌላ ሰልፍ ቀስቅሷል። በሶማሌ ክልል ሲቲ ዞን አይሻ ወረዳ የሚኖሩት ሮብሌ መሐመድ የአፋር ክልል ታጣቂዎች በክልሉ አርብቶ አደሮች ላይ ይፈጽሙታል ያሉትን ጥቃት ለማውገዝ ባለፈው አርብ በአይሻ ከተማ ሰልፍ ከወጡ አንዱ ናቸው። አይሻ በጣም ሰልፍ ነበረ። የንጹሃን የሶማሌ አርብቶአደሮች በአፋር ክልል ያሉ የታጠቁ ኃይሎች ሁሌ እየተገደሉ ነው። እሱ ይባስ ብሎ በግፍ በተለያዩ የኢትዮጵያ ሚዲያዎች የሶማሌን ስም አሸባሪ እያሉ አሸባሪ ወረረን፣ አሸባሪ ከሀገራችን ይውጣ እያሉ ሐሰተኛ ፕሮፓጋንዳ እያቀረቡ የሚነዛው ነገር ለመቃወም ነው ዋና ሰልፍ አላማ ማለት ነው። በጣም በርካታ ሰው ወጥቷል። ሰላም ጀምሮ በሰላም ተጠናቋል። የይዟቸው የመጡ መኮሮቹ ዋና ዋናዎቹ የአፋር ልዩ ኃይል በንጹሃን የሶማሌ አርብቶ አደሮች ላይ የሚያደርሰው የጅምላ ግድያ፣ ከቤት ቀያቸው የማፈናቀል አካላዊም ሆነ የስነ ልቦና ጥቃት እንዲያቆም። በዚያው በሶማሌ ክልል የአፍደም ወረዳ የወጣቶችና ስፖርት ጽህፈት ቤት ኃላፊ አቶ መሐሙድ አደንጌዲ የአፋር ክልልን በተስፋፊነት ይከሳሉ። እኔ ያለሁበት የአፍደም ወረዳ እንኳ የተሳሳተ የእኛ ነች የሚል የረዥም ጊዜ አመለካከት አላቸው የሚሉት አቶ መሐሙድ በዕለተ አርብ የነበረውን ተቃውሞ እንዲህ ገልጹታል። አፍደም ከጠዋት 12 ሰዓት ጀምሮ ህዝቡ ወጥቶ መፈክሩን ይዞ የኢትዮጵያን ባንዲራ ይዞ የክልሉን ባንዲራ ይዞ ሴት ህፃን ልጅ ሳትል ሲቃወሙ ነበር። በነቂስ ወጥተው ሲቃወሙ ነበር። በእውነቱ በዛ አካባቢ የሚፈሰው የሶማሌ ደም ይቁም፣ ህገ መንግስት መብታችን ይከበር፣ ሰላማችንን እናግኝ፣ ሰሚ እናግኝ፣ ብዙ ስሎጋኖች ናቸው እንትን ያሉት። አፋርና ሶማሌ ለረዥም ዓመታት የተፈጥሮ ሀብቶችን ለመቆጣጠር በሚደረግ ፉክክር በግዛት ይገባኛል ውዝግብና መደበኛ ባልሆነው የንግድ ልውውጥ የበላይነት ለማግኘት በሚደረግ ፍትጊያ በተደጋጋሚ ሲጋጩ የኖሩ መሆናቸውን በጉዳዩ ላይ የተሰሩ ጥናቶች ይጠቁማሉ። የሁለቱ ክልሎች ወሰን በቅጡ ያልተለየ፣ አብዛኛውን ጊዜ ውጥረት የማይጠፋበት ነው። በግለሰቦች መካከል የሚቀሰቀስ አነስተኛ ጠብ በአፋርና በሶማሌ ብሔሮች መካከል የከፋ ሁከት መንስኤ ሲሆን መታዘባቸውን በአካባቢው ለረዥም ዘመናት የኖሩ ይናገራሉ። በአዲስ አበባ ዩኒቨርሲቲ የሰላምና የጸጥታ ጥናት ማዕከል ዳይሬክተር ዶክተር ዮናስ አዳይ እንደሚሉት በአፋርና በሶማሌ መካከል ለረዥም ዓመታት የዘለቀው ግጭት የተፈጥሮ ሀብት አጠቃቀም ላይ መሰረት ያደረገ ይሁን እንጂ ታሪክ፣ የወሰን አከላለልና ፖለቲካ የየራሳቸው ድርሻ አላቸው። በዋናነት የተፈጥሮ ሀብት ጉዳይ ነው። ዋናነት ከስር ያለው እሱና ፖለቲካው ናቸው፣ ሁለቱ ናቸው። የዛሬ 10 ዓመትም በዚሁ ሄደን ያየነው ሁኔታ ምንድን ነው? ታሪካዊ የሆኑ ጉዳዮች አሉ፣ ያልተመለሱ ጥያቄዎች አሉ። የግዛት ይገባኛል ወይም ደግሞ የድንበሮች አካባቢ ችግርም አለ። ታሪካዊ የሆኑ የማርጂናላይዜሽን ደግሞ ከፖለቲካዊ ገለልተኛ የመሆንም ችግር አለ። በኢኮኖሚም ላይ ደግሞ እነዚህ ተሳትፎ ያለማድረግ ችግርም አለ። በተመሳሳይ ጊዜ ደግሞ በተለይ ከ1983 ጀምሮ ያለው የጎሳ ፖለቲካ በዛ ላይ የተመሰረተው ፖለቲካውም ሰውን ክልልን ጎሳዊ፣ ጎሳን ክልላዊ ስላደረገው አሁን መሬት እና ጎሳ አንድ ሆኗል እና ከዚህ የተነሳ እነዚህ 4 ምክንያቶች በአንድነት ሲጣመሩ ማለትም ታሪካዊ፣ በአሁኑ ሰዓት በስራ ላይ ያለው የፖለቲካ ጥያቄ፣ የተፈጥሮ ሀብት
አጥቃቅ ወይም ናቹራል ሪሶርስ አጥቃቅም ላይ ያለውና ያልተመለሱ ጥያቄዎች እነዚህ አራቱ አንድ ላይ ሲደመሩ አሁን ለተነሳው ግጭት እንደመነሻ ሊያገለግሉ ይችላሉ። የኢትዮጵያ መንግስት የሶማሌና የአፋር ክልሎች በተለያዩ ወቅቶች እያደረ የሚያገረሸውን ግጭት ለዘለቄታው ለመፍታት ይበጃሉ ያሏቸውን ውይይቶችና ስምምነቶች ቢያካሂዱም ጉዳዩ ይበልጥ እየተወሳሰበ መጥቷል። የአፋርና የሶማሌ ክልሎች በታህሳስ 2007 ዓ.ም በደረሱበት ስምምነት መሰረት በተደጋጋሚ የግጭት መንስኤ የነበሩትን ገዳማይቱ፣ እንዱፎና አዳይቱ የተባሉ ቀበሌዎች በአፋር ክልል ስር እንዲካተቱ በፊርማ ጭምር ተረካክበው ነበር። ከውሳኔው በኋላ ግን ቦታው ግጭትና ግድያ አራቀውም። ከስድስት ወራት ገደማ በፊት በአካባቢው የአፋር ክልል ታጣቂዎች ፈጽመውታል በተባለ ጥቃት 11 ሰዎች ከተገደሉ በኋላ የሶማሌ ክልላዊ መንግስት ከስምምነቱ ራሱን አግልሏል። በወቅቱ ሶስቱ አዋሳኝ ቀበሌዎች በአፋር ክልል እንዲካተቱ መደረጉ ህገ መንግስታዊ አይደለም ያለው የሶማሌ ክልል በአካባቢው የሚኖሩ ሰዎች መብት አልተጠበቀም የሚል ቅሬታ ጭምር ነበረው። የጸጥታ ጥናት ባለሙያው ዶክተር ዮናስ ይህ በአፋርና በሶማሌ አዋሳኝ አካባቢዎች የሚቀሰቀስ ግጭት ዳፋው ድንበር ተሻግሮ ለጅቡቲና ለሶማሊያ የሚተርፍ ሊሆን እንደሚችል ያስጠነቅቃሉ። አንድም ለለውጥ ኃይል ሊያደናቅፍ ይችላል። በተለይ የማኒ ኮንትሮባንድ ይኖራል። የመሳሪያ ዝውውር ደግሞ እስከ አዲስ አበባ ድረስ ሊወስድ ይችላል። ያ ራሱን ታይ ደግሞ ሌላ ሴኪሪቲ ስትረት ሊፈጥር ይችላል። በሶማሌና በአፋር ክልል የሚፈጠረው ግጭት በዋናው በኢትዮጵያ ልማትና እድገት ላይ፣ በሰላምና በደህንነት ላይ ከፍተኛ ችግር ሊያስከትል ይችላል እና ለዚህ መደረግ ያለበት በፍጥነት ሳይዘገይ፣ ምክንያቱም ኮንፍሊክት በዘገየ ቁጥር ሌላ መልክ ያዘ ስለሚሄድ ሳይዘገይ የሶስቱም ሀገሮች በተለይም የጅቡቲና የሶማሊያ እንዲሁም የኢትዮጵያ ቶሎ ብሎ ተነጋግረው መፍትሄ መስጠት መቻል አለባቸው። መፍትሄውም በሁለት ደረጃ ለሚታይ፣ አንደኛ በፖለቲካ ሌብል ከፍ ብሎ ባለው፣ ሁለተኛ በግራስሩት ሌብል ወይም ደግሞ በማህበረሰብ ደረጃ ተነጋግረው ችግሩን በአፍሪካዊ መንገድ በአፍሪካዊ በሰለጠነ አካሄድ በአስቸኳይ መፈታት አለባቸው። አለዚያ ለኢትዮጵያና ለጅቡቲ ሳይሆን ለሆርን ኦፍ አፍሪካ ወይም ለአፍሪካ ቀንድ ራሱ ሌላ ችግር ሊያስከትል ስለሚችል አጣዳፊ አስቸኳይ መፍትሄ ያስፈልጋል ብዬ አስባለሁ። ባለፈው ሳምንት የአፋር ክልል ርዕሰ መስተዳድር አቶ አወል አርባና የሶማሌ ክልላቻቸው አቶ ሙስጠፌ መሐመድ በጉዳዩ ላይ ጠቅላይ ሚኒስትር አብይ አህመድና የመከላከያ ሰራዊት መኮንኖች ባሉበት ውይይት አድርገዋል። ከውይይቱ በኋላ የበርካቶችን ህይወት እየቀጠፈ ያለው ግጭት በዚሁ መቀጠል የለበትም ያሉት የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ከፌዴራል መንግስትና ከሶማሌ ክልል ጋር በመሆን መፍትሄ እንሻለን ብለዋል። በዘላቂነት ይህንን ጥፋት ማለትም የህዝብ የነፍስ ማጣት ሁኔታዎች በዋናነት መፍትሄ የሚያገኝባት ሁኔታዎች በራሳችን ደረጃ የራሳችን ድርሻ መወጣት እንዳለብን ነው በተለያዩ ብዛት እያስቀመጥን መጠን አሁንም ቢሆን በኃላፊነት ስሜት የምንሰራበት ሁኔታዎች ይኖራሉ ብለን ነው የምናስቀምጠው። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ በበኩላቸው የህዝብ መሬት ይገባኛል ጥያቄዎች በህግ እንዲፈቱ የፌዴራል መንግስት ከክልሎቹ ጋር በመተባበር ግጭቱን እንዲያስቆም መስማማታቸውን ገልጸዋል። ጸጥታን በተመለከተ የፌዴራል አካላት ከኛ ጋር አብሮ የሚሰሩት ስራ አለ። ያንን ሁለቱም ክልል ተባብሮ እንዲሰሩ መመሪያ ተቀምጧል። ያን መመሪያ መፈጸም ነው። ያን ኤሪያ ከግጭት ነጻ የማድረግ ስራ መሰራት አለበት ነው በፌዴራል መሪነት። ይህን ሁለቱን ክልሎች ሳያደናቅፉ መተግበር አለባቸው። አንደኛ። ሁለተኛ የህዝብ ጥያቄና የመሬት ይገባኛል ጥያቄ የሆኑ ጉዳዮችን በህግ አግባብና በህገ መንግስቱ መሰረት እንዲፈቱ ለሚመለከታቸው አካላት ዴሌጌት አድርጎ ሰጥቶ መተባበር፣ ይሄ ነው የተቀመጠ አቅጣጫ እና በዛ ደረጃ እኛ በሶማሌ ክልል ሙሉ በሙሉ ያንን ለመተግበር ዝግጁ ነን። የሶማሌ ዴሞክራሲያዊ ፓርቲ በዛሬው ዕለት ባወጣው መግለጫ በሶማሌና በአፋር ክልሎች አዋሳኝ አካባቢዎች አገራዊውን ለውጥ ለማደናቀፍ ሌት ተቀን በሚጥሩ አካላት ህቡ እንቅስቃሴ የተፈጠረውን ችግር በህገ መንግስቱ መሰረት በሰላማዊ መንገድ ለመፍታት ቁርጠኛ መሆኑን ገልጿል።